ገኛለሁ እናገራለሁ ኦኬ ኦኬ በነገራችን ላይ እዚህ ስብሰባ ላይ ንግግር የሚያደርጉት በአማርኛ ሳይሆን በእንግሊዝኛ ነው ተብሏል ማን እርሶ በእንግሊዝኛ እንዲናገሩ ተጋብዘዋል እኔ ግባ ተነስተልኝ ጌታዬ ተነስተልኝ ለሶስተኛ ጊዜ መምጣቴ ነው ምን የሚፈረም ነገር ነው የሚፈረም ነገር ሳይሆን ከካናዳ ቴሌግራም ነበርው ከት ከካናዳ ምን አሉ ከሶስት ቀን በኋላ በሚከፈተው ስብሰባ ላይ እንዲገኙ ተጋብዘዋል ምን ችግር አለ ይገኛል በላቸው እኔም ይሄን ስለተማመንኩ እንደሚገኙ መሰጥቻለሁ የትም ዓለም ላይ እኔ ያልተገኘው በስብሰባ እንደማይካሄድ ታውቃለህ አይደል አውቃለሁ ስለዚህ ይገኛል በላቸው በዚህ ላይ መገኘት ብቻ ሳይሆን በስብሰባው ላይ ንግግር እንዲያደርጉም ጭምር ነው ብቻው ምን ችግር አለ ይናገራል በላቸው አመሰግናለሁ ይናገራል ይገኛል በላቸው የትም ዓለም ላይ እኔ ተገኝቼ መፈቻ ንግግር እኔ ሳላረግ እንደማጀመር ታውቃለህ አውቃለሁ ጌታዬ ይገኛል በላቸው በነገራችን ላይ እዚህ ስብሰባ ላይ እንግዲህ ከተለያዩ ዓለማት የሚገኙ እንግዶች አሉ ማን ማን አሉ ለምሳሌ እንደ ጃክ ሲራክ ጋይ ሲራክ አሉ ጋይ ሲራክ አሉ ጋይ ሲራክ እኮ አላልኩም ጃክ ሲራክ ማለት ነው ፈረንሳይ እንግዲህ በቃ በአጠቃላይ የማይገኙ የሉም እዚህ ስብሰባ ላይ ደግሞ እርሶ መካፈል ብቻ ሳይሆን ንግግርም እንዲያደርጉ ነው የተጋበዙት እናገራለሁ አልኩ እኮ እናገራለሁ ችግር የለም በላቸው ሂድ እንግዲህ አንዳንድ ፕሮሰሶችን መጀመር ይችላሉ አይደል የአየር ትኬቱን ጨርስ ዘምን ይዞን ሆቴል ሁሉን ነገር ጨርስ አላፊነት ሰጥቻለሁ እገኛለሁ እናገራለሁ ኦኬ ኦኬ በነገራችን ላይ እዚህ ስብሰባ ላይ ንግግር የሚያደርጉት በአማርኛ ሳይሆን በእንግሊዝኛ ነው ተብሏል ማን እርሶ በእንግሊዝኛ እንዲናገሩ ተጋብዘዋል እኔ በእንግሊዝኛ አዎ በእንግሊዝኛ ነው የሚናገሩት እኔ አዎ ተናገርኩ በእንግሊዝኛ እኔ በእንግሊዝኛ ይናገራሉ ቆይ ስብሰባው ከሶስት ዓመት በኋላ አይደል እንዴ ከሶስት ቀን በኋላ እኮ ብየውታል እየሰማው ከሶስት ዓመት በኋላ አልከኝ አይደለም ጌቴ ከሶስት ቀን በኋላ ነው እያልኩ ቆይ እነ ሁሉም ሰራው አሜሪካ ናት አይደል እኔ ማቀው ነገር የለም ጌቴ አሜሪካ ናት አሜሪካ ናት ወይ ስብሰባው ስለምንድን ነው? ስብሰባው ሰላምን ማስፈን እንዴት ይቻላል የሚል ነው። ታዲያ ስለ ሰላም በአማርኛ ስም ነገር አይቻልም ወይ? እሺ ወመዘክር ትሄዳል። ሄጅስ ይሄ ዲክሽነሪውን አምጣልኝ። አማርኛ በአማርኛ? አማርኛ በአማርኛ እንዴት ይሆናል? እንግሊዝኛ በእንግሊዝኛ? ታዛዥ ነኝ ጌታዬ። በቃ ከዛ ላይ ከባድ ከባድ እንግሊዝኛዎችን ይዤ ማስታወሻ ይዤ ነው እንግዲህ የምናገረው። ኦኬ። ለምሳሌ ስቴፕ ባይ ስቴፕ occasionally generally coronelawi coronelawi እንደዚህ አይነት ነገር የለም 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 የራሳችን ስታይል ነው ብንልስ አረ ይሄማ ሌላ ነገር ነው ጌታዬ የማይቻል ነገር አይቻል አይቻል እሺ በቃ እነዚህ gradually እነዚህ እነዚህ ከበላ በቃ ዲክሽነሪ ዳምጣሽ አንተ ሂድ ወይ ጉድ እዛ ምን አለፈን ጌታዬ አጋጣሚ ነው ቢሮም ነበር ይቀበሉ እሺ በል ሂድ ከሶስት ቀን በኋላ ነው አዎ ኦኬ ጀናሊ ተየርሶ ተራ እየደረሰ ነው የማይኔ አው የርሶ ተራ ደርሷል እንዲቆይ ያድርግ ባክ 51ኛ 52ኛ አርጉ አአ እርሶ ሶስተኛ ተናጋሪ ነዎት እ እርሶ ሶስተኛ ተናጋሪ ነዎት ለምን እንዴ መጨረሻ አርጉኝ 52ኛ 53ኛ አርጉኝ እንጂ ጌታ ይቀልዱ እንጂ በእለቱ እንኳን የሚናገሩ ሰዎች እኮ 7 ብቻ ናቸው እርሶ ሶስተኛ ነዎት በቃ እሺ 7ኛ አርጉኝ ነገርኩት እኮ ሶስተኛ ተናጋሪ እርሶ ነዎት ሚሽን ተነገረ አይ ታንክ ዩ አለኩ አሁን ይሄን አላጠነው አይ ይሄ ከርሶ ጋር ምንም ያስፈልግ አይደለም ያክሽ and today we are talking about about አልገባኝ ምን እንደሆነ አንዴ ምንድን መጣው አንዴ እ አንዴ እዚች
Matto. አንቺ ታቀለሽ እንግዲህ ለደታ ኮምሬድስ ጀንትልሜን today we will discuss about the world peace in the world there is problem in the world ...20% cotton made in Korea. Thank you very much.